ሰላምና ጤና ለሁላችሁን ፓስተር ስለሺ ክንፉ ከኢግል ክርስቲያን ወርሺፕ ሴንተር ኢንተርናሽናል እግዚአብሔርን እጅግ በጣም አድርገን እናመሰግናለን። እንደውልየውም ዛሬም ገናኛ ብዙሃን እንገናኝ እድሉን እግዚአብሔር ስለሰጠን እግዚአብሔርን እናመሰግናለን። በልቤ ውስጥ ያለን አንድ ሐሳብ ምናልባት ብሬኪንግ ኒውስ ልበለው አንድ ሰብሮ የመጣ ሐሳብ አለ። ዛሬ የቫለንታይንስ ቀን ነው ተብሎ በብዙ ቦታ ላይ በዚህ በመራባውያኑ ዓለም ይከበራል እና በሌላ አነጋገር ሰዎች ደስ ይያላቸው ነገ አብረውት በትዳር ለሚጠመዱት ሰው የሚሉት ነገር ያላቸውን ነገር ወይም ደግሞ ፕሮፖዝ የሚያደርጉ ሰዎች ለማግባት ለመጋባባት በሚቀጥሉት ቀናትና ዓመታት ሰርገን አቅደው የወደፊት ኑሯቸውን ተልመው አንዳንድ ነገር የሚባባሉበትን ነገር የሚሉበት ቀን ነው ይሄ ቀን። ስለዚህ አየሩ ላይ ብዙ ደስ የሚል ነገር አለ በየሱቁ በየቦታው የምናየው ይሄንን ሐሳብ የሚያንጸባርቅ ይሆናል። አንዳንዶች ግን ለዚህ ያልታደሉ ሰዎች ደግሞ አሉ። ብዙውን ጊዜ በህይወታቸው ይሆናል ብለው ያሰቡት ነገር ወይም ደግሞ ቀሪ ዘመኔን አብሬያት እኖራለሁ ብሎ ካሰቡት ሰው ጋር ላለመኖር አንዳንድ ሳንካ በመንገድ ላይ ያጋጥማቸውና በጅምር የሚቀሩ ብዙ አሳዛኝ ታሪኮች አሉ። ስለዚህ ለአንዳንዶች የደስታ የአንዳንዶች መልካም ነገር ማያቀን ቢሆንም ለአንዳንዶች ደግሞ ምናልባት ነገን ሲያዩት ትንሽ የሚጨልምባቸው ነገን ሲያዩት ትንሽ በጥያቄ የሚያዙበት ነገር ሆኖ ያልፋሉ። ስለዚህ ዛሬ ማለት የምፈልገው ለዚህ ለሚያዩኝ በዚህ ሰዓት ማስተላለፈው አንድ መልእክት አለ። ይሄ አመት በአጠቃላይ የደስታ አመታችን ነው። ይሄ አመት የሞገስ አመታችን ነው ይያል። ነገር ግን ደስታችንና ሞገስ ይሄ የምንለውን ሞገስ ከእግዚአብሔር ዘንድ ተቀብለን እንኖራለን ይሆንልናል ብለን የምንላቸው ነገሮች እንዳይሆኑና እንዳንቀበል በመንገድ ላይ እየገቡ የሚያስተጓጉሉን ሐሳቦች ነቅሰን ለማውጣትና በእግዚአብሔር ቃል እነሱን ለመምታት ስለፈለኩ ነው ይሄን ጊዜ እየወሰድኩኝ ያለሁት። ለብዙዎች የቀናው ለብዙዎች የሰመረው ነገር ለአንዳንዶቻችን ያልሆነበት ምክንያት ምንድነው? ብዙዎች ደስ ይያላቸው የትላንትናን መልካም ጅማሬ ባንድ በሚገርም ጣፋጭ በሆነ ኮንሱሜሽን ባንድ ትዳር በሚሉት ጋብቻ በሚሉት ህብረትና ጥምረት ነገራቸውን ሲቋጩት የሚቀጥለው ግን ደግሞ ፕሮክሬሽን ሲቀጥል ትውልድን የመተካቱ ሐሳብ በቤታቸው እየታለመ ደስታ እየበዛ ሲሄድ ለአንዳንዶቻችን ግን አንዳንድ ጊዜ ምናልባት ይሄ አይደለም ምናልባትም በድንገት በልባችንና በአእምሮአችን ውስጥ የተዘሩብን ጥላቻዎች የተነገሩብን ሐሳቦች ጆሮአችን ውስጥ እያቃጨለ የሐዘንን የመጥፎ ድባብን ተክሎብን ሊያልፍ እንደሚችልም አስባለሁ። ስለዚህ ለምንድነው ለአንዳንዶች ይሰራል ይሄ መልካም ነገር ለአንዳንዶች ደግሞ መልካም ነው ብለን ያሰብነው ነገር ደግሞ የሐዘን መምጫው መንገድ እሱ ሆነ። ስለዚህ እንዴት አድርገን ነው ይሄን ነገር የምናስወግደው በህይወታችን ለሚለው ሐሳብ አንድ እግዚአብሔርን ቃል ጥበብ ለመናገር ፈልጌ ነው። ይሄ የእግዚአብሔር ቃል ጥበብ አንድን ክፉ ነገር በህይወታችን የሚመጣው ማንኛውንም ክፉ ነገር ውጤቱን መከልከል አንችልም። መከልከል የምንችለው ነገር ግን ውጤቱን ሳይሆን ጅማሬውንና ጥንስሱን እንደሆነ እንድናውቅ ፈልጌ ነው። በሌላ አነጋገር ባለፉት ጊዜያቶች ደጋግመን እንደተነጋገርነው በአእምሮ መታደስ የሚለው ሐሳብ አሁን በዚህ ቦታ ላይ በግልጥ ወይም ደግሞ በጉልህ ሊታይ የሚችልበትን አንዳንድ ሐሳብ መነጋገር እንችላለን። አዎ ጥሩ ጅማሬ ነው የተጀመረው። አዎ ጥሩ ጓደኝነት ነው የተጀመረው። ግን በማከል ምናልባት የተፈጠሩ አንዳንድ በጣም መርህ ያልጠበቁ ግንኙነቶች ያመጡት አንዳንድ ውጤቶች ለምሳሌ እንደነርግዝና አይነት ነገር ወይም ደግሞ ሌላም ነገር ሌላው ወገን ያልተዘጋጀበት ሌላው ወገን ለዚህ ሐሳብ ራሱን ያልሰጠበት ይሆንና ልክ ሲሰማ ደንግጦ ከዚህ ውስጥ ዊዝድሮ ሲያደርግ ወይም ደግሞ ከዚህ ውስጥ ሲወጣ ሌላዋን እህት ወይም ደግሞ በዚህ ጉዳይ ላይ ተስፋዋና ልቧን ጥላ የነበረችዋን ሴት የሌላው ሰው ለዚህ ነገር ጀርባ መስጠት አላውቅም ብሎ ማለት ሊጥለው የሚችለው ሐዘንና ሊያመጣ የሚችለው ድባብ ቀላል አይደለም። ስለዚህ የሚቀጥለው እርምጃ ምንድነው? ያው እንግዲህ ጽንስ እናስወርድ ወይንም ደግሞ ይሄን ያላባት ማሳደግ ስለማልፈልግ መጥፎ ትዝታ ሊኖረኝ ስለማልፈልግ ብለው ነው እንግዲህ አስከፊውና መራራ የሆነውን መንገድ መሄድ የሚጀምሩት። ስለዚህ ይሄ ሰው የሐዘኑን ኑሮ ወይም ደግሞ የሚቀጥሉት ቀናቶች ዞር ብሎ ሲያስብ ውስጡ ደስተኛ የማይሆንበትን ነገር ለማድረግ የሚነሳሳበትን ሂደት ጀመረ ማለት ነው።
ስለዚህ ልል የፈለኩት ዛሬ አጭርና ግልጽ የሆነ ቃል ነው። ውጤቶችን ማስተካከል ላንችል እንችላለን። ውጤቶቹ ግን ከመምጣታቸው በፊት ለዛ ውጤት የሚዳርገንን ሐሳብ ግን መቀየር እንችላለን። በሌላ አነጋገር እንዲህ ብዬ ብናገር ትንሽ ደፈር ብዬ መናገር የምችለው አንድ ሐሳብ ያለ ይመስለኛል። ልናስወርድ የሚገባንን ሐሳብ ሳናስወርድ ቀርተን ልናስወርድ የማይገባንን ነፍስ እናስወርድ እንዳንገኝ ጥንቃቄ ብናደርግ መልካም ነው። የእግዚአብሔር ቃል ስለዚህ ማስወረድ ነገር የሚናገረው ሐሳብ አለ በጣም በግልጽነት። አዎ ስለሚጨናገፍ ወይም ደግሞ ገና ሳይወለድ መውጣት ስለሚገባው አንድ ነገር የእግዚአብሔር ቃል በግልጥነት ይናገራል። ስለዚህ ይሄን ሐሳብ ለእናንተ ሼር ባደርግና ብናገር ምናልባት ሐሳቤን በጣም ግልጽ ያደርገዋል። በያዕቆብ ምዕራፍ 1 ቁጥር 13 ላይ ያለ ቃል ነው። ከ14 ጀምር ያለውን ሐሳብ አነባለሁ። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናልና ከዚያም በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። ስለዚህ ሞት የመጨረሻው ውጤት ነው። የእግዚአብሔር ቃል ሲናገር የመጨረሻው ጠላት ነው ይለዋል። ሞት የሚባለው ነገር ግን እንዲሁ አልመጣም። የመጣው በኃጢአት ነው። ኃጢአት አድጋ ሞትን ታመጣለች ነው የሚለው። ኃጢአትን ግን ያመጣው ነገር ምንድነው ተብሎ ቢባል ወደ ኋላ ሄድ ስንል በራሱ ምኞት ሲሳብና ሲታለል ይላል። ምኞት እና መሳብ ወይም መታለል የሚያመጣው በአእምሮአችን ውስጥ የሚፈጥረው አንድ ሐሳብ ወይም አንድ አጉል ነገር ወይም አንድ ክፉ ነገር ነው። የእግዚአብሔር ቃል እዚህ ቦታ ላይ ግልጽ አድርጎ የሚናገረው። ስለዚህ ያን ክፉ ነገር ደግሞ ጊዜውን ጠብቆ በወራት በአመታት መካከል መወለዱ አይቀርም። ሲወለድ ሰው ሁሉ ሲያየው አንድ ሞት የሆነ ነገር፣ አንድ ክፉ የሆነ ነገር፣ አንድ ውርደት የሆነ ነገር ይሆናል። ስለዚህ እዛች ቦታ ላይ ነው እንግዲህ ብዙዎቻችን ልባችን የሚቆስለው። እዛ ቦታ ላይ ነው ብዙ ሰው የሚነወረው። እዛ ቦታ ላይ ነው ብዙ ሰው አእምሮና ሐሳቡ በብዙ አሳዛኝ ነገር የሚያዘው። የእግዚአብሔር ቃል በዚህ ቦታ ላይ ሲናገር ስለሚሞተውና ስለማይሞተው ነገር ሳይሆን ትኩረት ልናደርግ የሚገባን ገና በአእምሮአችን ውስጥ ስለሚጸነሰው ጽንስ ነው። በምኞት ተስቦ የሚመጣውን ጽንስ እሱን ማስተካከል እንችላለን። አንድ ነገር እውነት ነው። ማንኛችንም በዚህ በስጋ ወራት እስካለን ጊዜ ድረስ ከሐሳብ ውጭ መኖር አንችልም። ማንኛችንም ሁሉም ሰው ያስባል። የምናስበው ሐሳብ ደግሞ ሁሌም ንጹህና ቅዱስ የሆነ ሐሳብ አይደለም። አንዳንዴ ክፉ ሐሳብ በአእምሮአችን ይመጣል። አንዳንዴ የማንወዳቸው ሐሳቦች በአእምሮአችን ይመጣሉ። አንዳንዴ ጥላቻ በአእምሮአችን ይመጣል። አንዳንዴ የኃጢአት ሐሳብ በአእምሮአችን ሊመጣ ይችላል። ይሄንን ደግሞ እንደው መጽሐፍ ቅዱሳዊ አይደለም ብላችሁ እንዳትሉ በጣም ደስ የሚለኝ ቃል አለ በመጽሐፍ ቅዱስ ላይ በዕብራውያን ላይ ኢየሱስ ክርስቶስ ሊቀ ካህናችን ሆኖ በነገር ሁሉ የተፈተነ ይለዋል የእግዚአብሔር ቃል ሲናገር። ስለዚህ ማናቸውም ሰው ስጋ ለባሽ የተባለ ሰው ሁሉ የተፈተነበትን ፈተና አልፎታል፣ ሄዶበታል፣ ኤክስፒሪየንስ አድርጎታል። በሌላ አነጋገር ግን እኔና እናንተ አስጨነቀን ጎዳን ብለን የምንላቸው ነገሮች ጌታን ያላስጨነቀውና ያልጎዳው በመንገዱ ያልመጣ ነገር የለም፣ ስጋን ለብሶ እንደኔና እንደናንተ ስለተመላለሰ። ለሱ ግን የሆነለት ነገር ምንድነው? ከነዚህ ነገሮች ሁሉ በላይ በድል አድራጊነትና በአሸናፊነት የኖረ ጌታ ነው። ስለዚህ ችግሮች ስለመጡ ሐሳቦች አእምሮአችንን ስላቋረጡን እኔና እናንተን እንደ ክፉ ወይም ደግሞ እንደ ዓለማዊ ሰው የሚያስቆጥረን አይደለም። ይልቁንም የመጣውን ሐሳብ ተቆጣጥሮና ገዝቶ የመኖር አቅም ማግኘት ነው የደስታችንን ዋስትና የሚያረጋግጥልን። ኢየሱስ ክርስቶስ በዘመኑ ያደረገው ነገር ይሄ ነው። የእግዚአብሔር ቃል ሲናገር በልጅነቱ በእግዚአብሔርና በሰው ፊት በጥበብ በቁመትና በሞገስ አደገ ይላል። እሱም ብቻ አይደለም ለቤተሰቦቹ ሁሉ ታዛዥ ሆኖ ኖረ ይላል። እሱም ብቻ አይደለም የእግዚአብሔር ቃል ሲናገር በፊልጵስዩስ ምዕራፍ 2 ላይ በአምላክ መልክ ሲኖር ሳለ የሰውን መልክ መያዙ፣ ከሰውም ወርዶ የባሪያን መልክ መያዙ፣ ከዛ የሞትን የመስቀልን ሞት የመሞቱ ነገር፣ እነዚህን ነገሮች በአጭር ቃል ሲናገር የእግዚአብሔር ቃል ምን ይለዋል? በታዛዥነቱ እግዚአብሔር አባቱን በቀደመው ዘመን ቤተሰቡን መታዘዙ፣ ኋላም እግዚአብሔር አባቱን አምላኩን መታዘዙ በዘመኑ ያመጣውን ነገር በእግዚአብሔር ቃል ላይ ዝርዝር አድርጎ ጽፎታል የእግዚአብሔር ቃል። ስለዚህ ኢየሱስ ክርስቶስ የመጨረሻዋን እንኳን የመስቀል ሞት ፊት ለፊት እየታየው መራራውን ጽዋ ለመጠጣት በተነሳበት ጊዜ የተሰማው ስሜት ነበር። ፈቃድ ቢሆን ይሄ ጽዋ ከኔ ይለፋል። መጨረሻ ላይ ከእግዚአብሔር የተቆረጠና የተወሰነ ነገር መሆኑን ሲያውቅ ያንን የእግዚአብሔርን ፈቃድ መራራውን ጽዋ ለመጎንጨትና ስለና ስለናንተ የመስዋዕትነትን ወይም የቤዛነትን ሞት በመስቀል ላይ ፈጽሞ እንዳለፈ የእግዚአብሔር ቃል እና ስለዚህ አእምሮውን ሳያቋርጠው አልቀረም። ሐዘን ክፉ ነገር ሳይመጣ አልቀረም። ነገር ግን በክፉ ነገር ላይ የመግዛትን አቅም ማግኘት አእምሮ የተለወጠለት
አእምሮዬ ክፉ ነገር አሰበ ብሎ አይጸጸትም። አመቱን ሙሉ አእምሮዬ ለምን ይሄ ነገር አሰበ ብሎ አያስብም። ግን በመጣበት በአእምሮ ላይ በመጣበት ክፉ ነገር ላይ የመግዛትን አቅም ያገኛል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የመግዛት አቅም ሲኖረን የመግዛት አቅማችንን ስናዳብር የኔና የእናንተም የህይወት ኳሊቲ የኔና የእናንተም የህይወት ጣዕምና ለዛ ወዝ ከአለፉት ዘመናቶች በብዙ ውድቀት በብዙ መሸነፍ በብዙ ጉዳቶችና እንግልቶች ካለፍንባቸው ከነዛ ዘመናቶች ይልቅ ፍሬያማና ውጤታማ መሆን ይጀምራሉ። ስለዚህ እግዚአብሔር ቃል በዚህ ቦታ ላይ ሲናገር አስገራሚ ነገር ነው የሚኖረው። ማንም ሰው እግዚአብሔር ፈተነ እግዚአብሔር ማንንም በክፉ አይፈተንም ይላል እግዚአብሔር ቃል። ነገር ግን በራሱ ምኞት በመታለል ጠላት እየሳበው ያ የተሳበበት ሐሳብ ያ የተሳበበትና አእምሮ የተያዘበት ነገር ካሸነፈውና ለዛ ሰትል ማድረግ ወይም ሰትል ካደረገ ለጠላት ሐሳብ ራሱን ካስገዛና በራሱ ሐሳብ ዝቅ ላለው ወይም ደግሞ ከፍ ላለው ለእግዚአብሔር ሐሳብ መኖር ካልቻለ then የእግዚአብሔር ቃል ሲናገር ኃጢአት በውስጡ መጸነስ ይጀምራል ወይም ደግሞ ዓላማን መሳት በውስጡ መጸነስ ይጀምራል። ያ የተሳተው ዓላማ ደግሞ የቀናት ጉዳይ እንጂ መወለዱና መታየቱ አይቀርም። ስለዚህ ዛሬ ያን የተወለደውን ነገር በአንድ ቀን ስህተት በአንዲት ምሽት ስህተት የተፈጠረውን ነገር በዓለም ላይ ዛሬ የምናየው ትልቁ በፖለቲካ ድርጅቶች ትልቅ ፕላትፎርም ነው። ዛሬ ጽንስ ማስወረጃ አይፈቀድ ይሄኛው ዲሞክራቶች እንደዚህ ናቸው ሪፐብሊካኖች እንደዛ ናቸው ይሄ ፓርቲ እንደዛ ነው ያ ፓርቲ እንደዛ ነው ተብሎ በዓለም ላይ ብዙ የሚወራ ነገር አለ። ዛሬ ግን የእግዚአብሔር ቃል ስለዚህ ነገር በጣም አስገራሚ መልስ ነው የሚሰጠው። ምንድነው ይያል ያለው የእግዚአብሔር ቃል? ልናስወርደው በማይገባን የኛ ስጦታና ችሎታ ያልሆነውን ነገር ማስወረድ እሱ ኃጢአት ነው። ልናስወርደው ግን የሚገባን በውስጣችን የተተከለብን ያመጽና የጨለማው ጉልበት በውስጣችን የዘራውን ክፉ ፍላጎቶችና ስሜቶችን ማስወረድ ማጨናገፍ መቻል እሱ መለኮታዊ ጥበብ ነው። ስለዚህ በአእምሮአችን ውስጥ የተዘሩብን ክፉ ሐሳቦች ማስወጣትና ከአእምሮአችን ውስጥ መሰረዝ ካልቻል ልናስወጣውና ልንሰርዘው የማይገባውን ነፍስ እናጠፋ እንገኛለን በህይወታችን። ስለዚህ በቫለንታይንስ ዴይ ዛሬ ስጦታ ይሄ ነው። እግዚአብሔር አምላክ የተባረከ ይሁን። አስገራሚ የሆነ ዘመን አስገራሚ የሆነ መልካም ፊውቸሪቲ በፊታችን አለ። ነገር ግን ነገን የምንዋጀው ነገ ሲመጣ ሳይሆን ዛሬ በመኖሩ ኑሮ ነውና እያንዳንዳችን እግዚአብሔር አምላክ በማስተዋልና በጥበብ ይሙላን። ጌታ ይባርካችሁ።